በዩቲዩብ በሀገራችን ደረጃ ብዙ ቪው የሚያገኙት የሪአክሽን ቪዲዮዎች ናቸው። ብዙ ቪው ያገኘ ማለት ብዙ ብር ሰራ ማለት ነው። ዩቲዩብ አብሬሎ ባቢል ኤንድ ዳሉ ኢንተርቴይንመንት በወር $323 እስከ $5200 ወይም 18000 ብር እስከ 295000 ብር በወር ይሰራሉ። በአመት ደግሞ ከ$3900 እስከ $62000 ወይም ከ224000 ብር እስከ $3,472,000 ብር በዩቲዩብ ብቻ በአንድ አመት ይሰራሉ። ይቅርታ አድርጉልኝና ተቀጥራችሁ የምትሰሩ ሰዎች እናንተ አመቱ ሙሉ ተብላልሳችሁ የምትሰሩት ዩቲዩበሮቹ ከቲክቶክ ወይም ከተለያዩ ሶሻል ሚዲያ በመጣ ቪዲዮ ላይ ለመሳቅ ብቻ አንተ በአመት ወይም በሁለት አመት የምትሰራውን እነሱ ቤታቸው ቁጭ ብለው የፈለጉበት ይሄዱ የፈለጉበት ይዝናኑ በአንድ ወር ውስጥ ይሰሩታል። እውነት ህይወት ሚዛኑ ያርለች። እነዚህ ዩቲዩበሮች በየቪዲዮቻቸው ላይ ብዙ ቪው እንዲያገኙ ወይም ብዙ ብር እንዲሰሩ የሚጠቀሙበትና ለማንም የማይናገሩትን 5 ሚስጥሮች እኔ በግልጽ እነግራለሁ። አምስተኛው ሚስጥር ለሁሉም አይነት ቻናል በጣም ጠቃሚና ሙሉ በሙሉ የቻናል እድገት የሚወስነው ፖይንት ነው። የመጀመሪያው ፖይንት ፐርሰናል ብራንድ ወይም የራስ ስብዕና ወይም ማንነት። ፐርሰናል ብራንድ ያንተ ልዩ የሆነ ስብዕናን ማንነት ልንለው እንችላለን። ታዲያ ይህንን እዚህ ጋር ምን አመጣው እያልክ ነው? ግን ለሪአክሽን ቪዲዮ ብቻ አይደለም ፐርሰናል ብራንድ የሚያስፈልግ። እለት ተዕለት በምታደርገው ላይፍ ላይ ፐርሰናል ብራንድ በጣም ጠቃሚ ነገር። ዳሩ ኢንተርቴይንመንት የሚታወቅበት በምንድን ነው? ይህንን ከመለስ ፐርሰናል ብራንድ ምን ማለት እንደሆነ ገብቶካል ማለት ነው። ዩቲዩብ በሳቁና በትረበው፣ ባቢ በአሽሙሩና በክሬቲቪቲው፣ አብሬሎ በሳቁ እንዲሁም ዳሉ በቁም ነገሩና ሳምንቱ ምን ተፈጠረ የሚለውን ነገር ኦዲየንሱን በማዝናናት ቁም ነገር ያቀርባል። ስለዚህ ሁሉም አንዳቸው ከሌላቸው የሚለይ የሆነ ነገር አለ። ለዛም ነው ተመሳሳይ ቪዲዮ በሁሉም ቻናል የምናየው። አሁን ፐርሰናል ብራንድ ማለት በእርግጠኝነት ገብቷል። ስለዚህ ቪዲዮ ቫይራል እንዲወጣና ብዙ ቪው እንድታገኝ ከነሱ የተለየ ነገር አንተ ጋር ሊኖር ይገባል። ይህንን ስልክ ባህሪን ቀይር እያልኩ አይደል። አንተ ጋር ያለ እነሱ ጋር የሌለ ነገር ፈልግ፣ እሱም በየቪዲዮ ላይ መጠቀም አለቀ። ሁለተኛው ፖይንት አብሶ ለሪአክሽን ቻናል በጣም አስፈላጊና ኦዲየንስን የምትይዝበት መንገድ ነው። ሁለተኛው ፖይንት ማዝናናት መቻል። አብዛኛው ኦዲየንስ ሪአክሽን ቪዲዮ ለማየት የሚገባው ለመዝናናት ነው። አንድ ጥያቄ ልጠይቅ። ዩቲዩብ ቪዲዮ ምንም የሚያስቅ ወይም የሚያዝናና ነገር ከሌለው ቪዲዮን ትመለከተለታለህ? አትየው። ምክንያቱም ቪዲዮ የምታየው ለመዝናናት ነው። ስለዚህ ይሄኛው ፖይንት በጣም አስፈላጊ ነገር። ሁሉም ነገር ቀልድ መሆን አለበት እያልኩ አይደል። በተቻለ አቅም ቁም ነገሩና ቀልዱን በጋራ መስከር ከቻል በእርግጠኝነት በአጭር ጊዜ ብዙ ተከታይ ማፍራት የማይቀር ነው። በሀገራችን ደረጃ አብዛኛው ኦዲየንስ ብዙ ጊዜ ትኩረቱን የሚያደርገው ቀልድና ጨዋታዎች ላይ ነው። ስለዚህ ኦዲየንስን እያዝናናት ማቆየት ከቻል በትንሽ ጊዜ ውስጥ ሀገራችን ትላልቆቹ ዩቲዩበሮች ጋር ልትወዳደር ትችላለህ። ሶስተኛውንና ማንንም የማይነግርን ፖይንት ልነግርህ ነው። ከዛ በፊት ግን ሰብስክራይብና ላይክ ማድረግ እንዳትረሳ። ሶስተኛው ፖይንት ወቅታዊ ቪዲዮ መስራት። ወቅታዊ ቪዲዮ ላይ ሪአክት ማድረግ ከ75% በላይ በሚባል ደረጃ የቻናላችሁን እድገት ሊወስነው ይችላል። ሪአክሽን ቻናል ትኩረት የሚያደርገው አዲስ ነገር ላይ ነው። ይህንን የዳሉ ኢንተርቴይንመንት ቪዲዮ ተመልከት። የተለቀቀበት ቀን መሱድ ዶንክ ዩቲዩብ ላይ ከቀረበ ከቀናት በኋላ ነበር። ወቅታዊ በሆነ ሰዓት መልቀቁ ከ1 ሚሊዮን ቪው በላይ እንዲያገኝ ረድቶታል። እስኪ አስቡ፣ ይህ ቪዲዮ አሁን ላይ ቢሆን የተለቀቀው 1 ሚሊዮን ቪው ያገኝ ነበር? አያገኝም። ስለዚህ የሪአክሽን ቪዲዮ ቫይራል እንዲወጣ ወይም ብዙ ቪው እንድታገኝ ወቅታዊ ነገር ላይ ትኩረት ማድረግ በጣም አስፈላጊ ነገር ነው። እዚህ ቻናል ለከፈታችሁ ወይም ጀማሪ ለሆናችሁ ይህ ፖይንት በጣም ይጠቅማችኋል። አራተኛው ፖይንት ለማንኛውም ቻናል በጣም ጠቃሚና ኦዲየንስን ቻናል ላይ የምታቆይበት መንገድ። አራተኛው ቪዲዮ ኤዲቲንግ። ለማንኛውም ቻናል ተመልካች ቪዲዮ እንዲጨርስና በቪዲዮ እንዲሳብ አሪፍ የሆነ ኤዲቲንግ መስራት አለበት። ወደ ሪአክሽን ቻናል ስንመጣ ደግሞ እነዚህ ሁለት ነገሮች ከተጠቀምክ ቪዲዮን ሙሉ ለሙሉ በሚባል ደረጃ ይቀይራል። የመጀመሪያው ሜሞችን መጠቀም። ሜም ማለት ምን እንደሆነ የገባች ይመስለኛል። ሪአክሽን የሚሰሩ ዩቲዩበሮች መሀል ላይ የሚጠቀሙት አጫጭር ቪዲዮዎች ናቸው። የሚያለቅስ፣ የሚያስቅ፣ የሚሮጥ እንዲሁም አንዳንድ የሚጮህ እና የመሳሰሉት ሜሞች በሚያስፈልጋቸው ቦታ መጠቀም ከቻልክ ኦዲየንስን በመሳብ ቪዲዮዎቹን ይጨርሱልታል። ሁለተኛው ሳውንድ ኢፌክት። ሳውንድ ኢፌክት ለኢንተርቴይንመንት፣ ለቴክኖሎጂ፣ ለኢንስፓይሬሽን ብቻ ለሁሉም ቪዲዮ በጣም አስፈላጊ ነገር ነው። ሳውንድ ኢፌክት የኦዲየንስን አቴንሽን ሊይዘው ይችላል። ስለዚህ አስፈላጊ ነገር። እነዚህ ሁለት ነገሮች በየቪዲዮ መጠቀም ከቻልክ በአጭር ጊዜ ቻናል የሚያድግበት ምንም ምክንያት የለም። ሜሞች እና ሳውንድ ኢፌክት ከየት አገኛለሁ ካል የቴሌግራም ቻናል ላይ ይለቅልሃል። የቴሌግራም ቻናል ሊንክ ዲስክሪፕሽን ላይ አለ። ጆይን ማድረግ እንዳትረሳ። አምስተኛው ሚስጥርና የቻናልን እድገት የሚወስነው ፖይንት ነው። ከዛ በፊት ሰብስክራይብ ማድረግ እንዳትረሳ። አምስተኛው ፖይንት ተምኔል ሙሉ በሙሉ የቻናል እድገት ሊወስነው ይችላል። ኦዲየንስ መጀመሪያ ላይ የሚያዩ ያንተን ተምኔል እንጂ ያንተን ቪዲዮ አይደለም። ተምኔሉ ሳቢ ካልሆነ ቪዲዮም እንደ ተምኔሉ አስቀያሚ ነው ብሎ ስለሚያስብ ያንተን ቪዲዮ ለመክፈት አያስብም። ለሪአክሽን ቻናል ብዙ ዩቲዩበሮች የሚጠቀሙት ስትራቴጂ አለ። ዩቲዩብ፣ ባቢ፣ አብሬሎ፣ አሴድ፣ ዳሮ እና የመሳሰሉት ዩቲዩበሮች ይህን ስትራቴጂ ይጠቀሙበታል። እሱም በተምኔላቸው ላይ የአርቲስት ወይም የተለያዩ የታዋቂ ዩቲዩበሮች ወይም ቲክቶከሮች ፎቶ በተምኔላቸው ላይ መጠቀም። ነገር ግን ማስተዋል ያለብህ ነገር ተምኔል ላይ ያሳየከውን ነገር ቪዲዮ ላይ ማሳየት ግዴታ ነው። ኦዲየንስ ያንተን ቪዲዮ የከፈተው ተምኔሉ ላይ የሚፈልገውን ነገር ስላየ ነው። ቪዲዮ ግን ከፍቶ የሚፈልገውን ነገር ካላገኘ ጥያቄ ነው ቻናል ላይ ተመልሶ አይመጣም። ኧረ እንደውም ዲስላይክ ነው የሚያደርገው። እነዚህ ራሚስ ሚስጥሮች በየቪዲዮ ላይ በስትክክል መጠቀም ከቻል ቻናል ከሚያድግበት ምንም ምክንያት የለም። ነገር ግን ሪአክሽን ቪዲዮ በሀገራችን ብዙ ቪው ቢኖረው ዩቲዩብ ለሪአክሽን ቪዲዮ የሚከፍለው በጣም ዝቅተኛ ብር ነው። በዩቲዩብ ብዙ ብር መስራት ከፈለግ ዩቲዩብ አሪፍ ብር የሚከፍላቸውን የቪዲዮ ሀሳቦች እዚህ ጋር አለልክ።